እንኳን የሐረሪ ህዝብ አናሳ የሆነበት ምዕራፉ የተጀመረው ራቅ ባለ ጊዜ ቢሆንም ግን በጨለንቆ ጊዜ የበለጠ አናሳ ሊሆን የቻለበት ሁኔታ ተከፍተዋል። ያም 35,000 ህዝብ የነበረ በዛ ጊዜ ሐረሪ ብቻ ጀነራል መሐመድ ሙክታር እንደጻፈው በ1903 ደግሞ አሜሪካን ኤንቮይ የሚባል የ12 የኢትዮጵያ ከተሞችን ጥናት ያደረገው ወደ 17,500 ያደርሰዋል። ይህ እንግዲህ ገሚሱ በጨለንቆ ጦርነት ምክንያት ወደ ሐረር አልተመለሰም ማለት ነው። አድ አሳሴሽ በደርስ ከተለኩት ነው ወሊክ ባጆ መልሐዘ በቀደ አባ ሰይጣን ወርም ባይት ቢታክዛል ሐርቢዞ ሽሽት ግን ተዲላሽዛል አኺር ደንታ ጋዞ ዲጃማ ገይ ለሐዳዛል ወድምን በዝለይ ነውሳ አሚር አብዱላህ መትማጅ ለሊኒ ሰበብዞ ታኽ በቀርናቆ ጋል መኽማንታ አሁን እንዳየሁት ከዚህ የበለጠ ምንም ነገር የለንም። ከዚህ የበለጠ ማወቅ የሚገባን ነገር ከቁርአን በስተቀር የለም። በቃ ኤልያስ የኔ አመለካከት ነው። ምክንያቱም ይሄ ለሁሉ ነገር መሰረት ነው። ለአንድ ሰው እኮ እንጀክት ያስፈልጋል፣ ኃይል ያስፈልጋል። ይሄ ኃይል ነው ለሁሉ ለምንሰራው ስራ ሁሉ ኃይል ነው። ስለዚህ እያንዳንዱ ሰው ማወቅ ያለበት ጉዳይ በመሆኑ በተለይ next generation ቀጣዩ ትውልድ ይሄን ነገር በሚገባ እንዲያቀው በመጽሐፍ መልክ ታትሞ ቢቀመጥ የሚል አስተያየት ኖረኛል። በዛ ብቻ መቀመጥ ሳይሆን በስርዓተ ትምህርት ውስጥ ተካቶ ተማሪዎች እንዲያቆት ማድረግ ያስፈልጋል። ሐረር በኢትዮጵያ ውስጥ የኢትዮጵያውያን ሙስሊሞች ዋና ከተማ ነበረች። የሐረሮች ብቻ አይደለችም። ሐረር ታሪኳ ጨለንቆ ላይ አይደለም የሚጀምረው። ከሺ ዓመት በላይ ብዙ አስገራሚ ነገሮች ያሉበት አካባቢ ነው። የባህል ማዕከል ነው፣ የእስላም ማዕከል ነው፣ የሙስሊሞች ዋና ከተማ ነው። በክርስቲያኖች ዘንድ አክሱም እንደ ዋና ከተማ ሲታይ በሙስሊሞች ሐረር ነበር። የአሚሩ ጦር መድፍም ስለነበረው አንድ ውጊያ ሲጀመር ከፍተኛ ጉዳት ሲያደርስ ሲያዩ አጼ ምኒልክ ከበባ መጠቀም እንዳለባቸው ተረዱ። አውቶማቲካሊ የነበረውን ጦር ገሚሱን ይዘው እንዲከባ አረጉ። በዛ መልክ ነው ጦርነቱ ያበቃው፣ በከበባ ስልት ነው። ከዛ በኋላ በጦርነቱ የሐረሪ ሴቶች ሚናም የሚጠቀስ ነው። ለዚህ ሁሉ ጦርነት ስንቅ ከማዘጋጀት 1000 ሰው ነው ያለቀው በጦርነቱ። 1000 ቤት ውስጥ ብዙ ሙታን ልጆች ማሳደግ ኃላፊነቱ እነሱ ላይ ወደቀ። በዚህ አይነት ጦርነቱ መቃጫ ሆነ። ሐረሪ ኡመት ማነት ሰው በሜገል ዝናውቲ ግዲር አያንተ ይህ አያም ምንኩት ለ ሐርብ ይዞ የገላ ሐርብ በቀል ለ ምንኩን ከያሽናሩ ሐርብ ይዞ ምንኩት ይናራ ሐርብ ይዞ በ ዝትረኸብ ኹንቲያጅ ሐርብ ይዞ በሕልፍ ምን መስል ይናራ ይልዛሎ ድምም ኩትበ ስሕጅነ በሕለ ይህ በኽ ምን ለምዲ ባህና ኣኸዛ ኹንቲ በ ምን ለምዲ ባህና ይልዛሎ ይሳሎት ሲ ኩትበ كل زينام متينا بما زال خنتي وساقنا بحلة رأي زيناو كما يكاد دميليت بالي قدمن بالي ندل قالي نفرقا زانا اوغبي نلمدا زانا درسي طبنا شانا بايتين تان يلا بايتي أخا درسي زو قرب مبما كل خوم قلبي كفوت بي تتينا بما أزابي اللي هرقوا مرقي زيناو ناشي كنت أتبرخ أخا برزك فين بوانا. السلام عليكم ولدي قارس وراس خام تسفى لي أخبار وما عبزو استحاط أي بحر لي إراز وزل تسفى بكرة أزوك تخالنا يلم أوفي نتلي بران يتكبر أجو خطب يبدو الجاجر كبور أطول مراد عبد الهادي የሐረሪ ህዝብ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ነቢል ዋህዲ የሐረሪ ጉባኤ አፈ ጉባኤ፣ የተከበራችሁ እንግዶች፣ አሁን እንደተገለጸው የማቀርበው
በአማርኛ ዝግጅቱ በአማርኛ ይሆንና የጨለንቆ ጦርነት በፊት ምን አይነት ሁኔታዎች ነበሩ? ጦርነቱ ለጦርነቱ የተደረገ ዝግጅት ምንድን ነው? ጦርነቱ እንዴት ተፈጸመ? ከዛ በኋላ መቋጫው እንዴት ነበረ? ምን እንማርበታለን የሚለውን ነው የምናየው። ከጨለንቆ ጦርነት በፊት ሀረር በምስራቅ አፍሪካ በጣም የደራች ገበያ ነበረች። ምዕራባውያን ሁሉ የሚታማልል ከተማ ነበረች። ሁላቸውም አይናቸውን ወደ ሀረር አድርገው ነበር። በኢትዮጵያ ውስጥ ደገኛውን ኢትዮጵያ ከቆለኛው ጋር ማገናኘት፣ ከሩቅ ምስራቅና ከመካከለኛው ምስራቅ አገሮች ጋር የገበያ ትስስር የነበራት ከተማ ስለነበረች ምዕራባውያን በ19ኛው ዓመት አጋማሽ ጀምሮ አፍሪካን ለመቀራመት ያደረጉት እንቅስቃሴ በዚህን ወቅት ነበር። በምስራቅ አፍሪካም እንግሊዝ፣ ፈረንሳይ እና ጣሊያን ኬንያ፣ ጅቡቲ እና ኤርትራ ላይ ሆነው ይህችን ከተማ ሁሉም የራሱ ለማድረግ ሲጠባበቃት የነበረች ከተማ ነች። ለዚህም አብነት የሚሆነው ከ150 ዓመት በፊት እንግሊዛዊ ሪቻርድ በርተን እንደ አውሮፓ አቆጣጠር በ1885 ወደ አካባቢው መጥቶ በዛ ወቅት ሙስሊም እምነት ውጭ ያለው ሰው ማንም ሀረር ከተማን አይረግጥም ነበረ። ይችን ከተማ ለመግባት ሪቻርድ በርተን የመን ላይ ቁጭ ብሎ እስልምና ማጥናት ነበረበት። ቁርአን አጠና፣ ሐዲስ አጠና፣ የእስልምናን አማዳት በሙሉ አጥንቶ አረብ መስሎ ነው የገባው እንጂ በእንግሊዛዊነቱ መግባት አይችልም ነበር። ስሙንም ቀይሮ ሼክ አብዱላሂ ተብሎ ነው የገባው። እስከዚህ ገናና የነበረች ከተማ ነች። ከዛ አጼ ምኒልክም በጊዜያቸው ሲመጡ ጣሊያኖች ጋር መግባባት ነበራቸው። ጣሊያን አጼ ዮሐንስን ለመውጋት መረብን ተሻግረው ሲመጡ አጼ ምኒልክ እንዳላዩ ሆነው አይናቸውን ጨፍነው፣ እሳቸው ደግሞ ሀረርን ለመያዝ የዚህ አይነት መግባባት ነበረችው። በዛን ወቅት ግብፅን 10 ዓመት አስተዳደር የለቀቁበት ጊዜ ነበረ። አሚሩ ደግሞ በስደት ላይ የነበሩ ሲሆን መጥተው ሀረር በጣም በከፋ ሁኔታ፣ ስለዚህ ለውጥ ማድረግ ነበረባቸው። የሰርቸው ሰገር ተጀመረ። በዚህ መሀል የጣሊያን ስደተኞች የጣሊያን ሀረር ለመጎብኘት ሲመጡ አጭቅጭቅ ተገደዱ። እነኚህ ሳቢያዎች ናቸው። አሚር አብዱላህ የለውጥ ሂደታቸው ምን ይመስል ነበረ? ገና 2 ዓመታቸው ነው፣ 2 ዓመቱም አልሞላቸውም። የውጭ ሀገር ዜጎች ሀረር እንዳይገቡ አወጁ። መጠጥ ቤቶች ነበሩ፣ መጠጥ ቤቶች በሙሉ እንዲዘጉ አዘዙ። የሚጠጣ ሰው ከተገኘ ደግሞ እንዲቀጣ አዋጅ አወጁ። ሴቶች ደግሞ ስነ ምግባርን በጠበቀ መልኩ ሱሪ እንዲታጠቁ አደረጉ። በሴቶች ላይ የነበረውን ጭቆና እንዲወገድ አወጁ። በኢኮኖሚ ዘርፍ ደግሞ የራሳቸውን መገበያያ መሐለቅ አሳተሙ። የውጭ መሐለቆች 5% ተቀርጠው እንዲገበያይባቸው ፈቀዱ። እንዲሁ ሳይሆን 5% እንዲቀረጡ ተደረጉ ገንዘቦች። ቡና በጅምላ በውጭ ዜጎች ተይዞ የነበረው ስራ በአገሬው ዜጎች እንዲሰራ አደረጉ። በዚህ አይነት ሁኔታ ነበር እንግዲህ አንድ መሪ ለውጥ በሚያደርግበት ጊዜ ደጋፊው ብዙ ቢሆንም ተቃዋሚም እንዳለው መገመት ይቻላል። አንዱ የጨለንቆ ጦርነት መንስኤዎች እንደ አንዱ ሊቆጠር ስለሚችል ነው።
የውጭ ዜጎች ላይ ያስከተለው ስጋት አሜሩ በሙስሊም በሸሪዓ ህግ እንዲተዳደር አገሪቷን ሲያዘጋጁ የውጭ ዜጎች የሙስሊም እምነት ውጭ የነበሩት ስጋት አደረባቸው። በዚህ ወቅት ያጸለየት ፍላጎት ነበር ብዙ ደብዳቤዎች ለጥልያኖ እንበርቶ ለተባለው ንጉስ ደብዳቤ ያጻፋቸው ማአት ደብዳቤዎች አሉ። በየጊዜ ያንተን ልንኳን ገደሉት እንደምበቀላለሁ የቅድመ አያቶችን ይዛለሁ ብለው ነው የተነሱት አጼ ምኒልክ። ግብዞች ሐረርን ለቀው አሜሩ በቅጡ ባልተደራጁበት ወቅት ነበር። በዚህም የለውጥ ሂደት ውስጥ ነበሩ። የጣሊያን መልእክተኞች መገደል ደግሞ ጣሊያናቸው ያከረፉበትና ለመውረርም መጥተው በእንግሊዞች ሀይበልነት ነው የቆመው ማለት ነው እንጂ ጣሊያኖች ሊወሩ መጥተው ነበረ። ሊወሩ ፍላጎታቸውን አሳይተው ነበረ። እንግሊዞች መሀል ገብተው እንዲቆም አደረጉ። ከዛ በኋላ ጦርነቱ ዝግጅት ተጀመረ። ምኒልክ 30 ሺህ ጦር ይዘው መጡ። 10 ሺህ ዘመናዊ መሳሪያ የታጠቀ ነው። እሳቸው መጀመሪያ ከእንጦጦ ሲነሱ የትም እሄዳለሁ ብለው ለማንም አልገለጹም። ከፍተኛ ጦራቸውን ይዘው ብቻ ወልደ ገብርኤልን ወደ ሄርና ላኩ፣ አሚር አብዱላሂን አገር እንዲይዝ። እሳቸው ደግሞ ወደ አሩስ ሲሄዱ ከዛ ቃሲም የተባለው የአሚር አብዱላሂ ጦር መሪ ጡሎ ላይ ነበር። ከሄርና የተወሰነ ኪሎ ሜትር የምትርቅ ገጠር ከተማ ነች፣ አሁንም አለች። ከዛ ተነሳው ነው ወልደ ገብርኤል ሄርና ላይ የመሸገውን መተው የተዋጉት። አሚር አብዱላሂ ደግሞ በፊናቸው ዝግጅት አድርገው ከ2500 እስከ 4000 ይባላል በተለያየ ጸሐፊዎች፣ 3000 በሚለው በምንስማማ ይህን ያህል ጦር ይዘው ነው የዘመቱት። ከዚህ ውስጥ 1000 ብቻ ነው ጠመንጃ የታጠቀው። የወልደ ገብርኤል ጦር ከተደመሰሰ በኋላ ሄርና ላይ አሚር አብዱላሂ ከነበሩበት ተመልሰው ለአሚር አብዱላሂ ደብዳቤ ጻፉ። አጼ ምኒልክ ማለት ነው። ከአርሲ ተመልሰው ደብዳቤ ጻፉላቸው። አሚር አብዱላሂ ስልጣን አይነካም፣ ናና ገብር፣ ለንጉሱ ገብር፣ ለኢትዮጵያ ንጉስ ሳይሆን ለሸዋ ንጉስ፣ ለሸዋ ንጉስ ገብር የሚል ነው መልእክቱ። እሳቸውም አልገብርም፣ አንተ በሃይማኖት አንድ ስላልሆን ለአንተ አልገብርም ነው። ከዛ የማስጠንቀቂያ አዘል ደብዳቤ ይጻፋል። እኔ ጤፍ ነኝ ብዙ ነኝ ለማለት ነው እና ይሻልሃል ብትገብር። እሳቸው ደግሞ እኔም ምንም ትንሽ ቢሆን ሚጥሚጣ ነኝ ያቃጥልሃለሁ አይነት ሲመላለሱ ነበር። ይሄ በደብዳቤ የሆነ ነው። ከዛ እሳቸውን መጡ። ይህን ምንድን ነው ብለው ማለት ይሄድ አይነት ደብዳቤ ሲመለስላቸው እምዬ ማርያም አትለመነኝ፣ ያንተን መስጊድ አፍርሼ መድሃና ለምን ባትሰራበት። መሀላቸው ይሄ ነበረ። ተሸክመው መጡት ታቦት፣ የጊዮርጊስ ታቦትን ይዘው ነው ተከትሎ እሱ በሱ አማካኝነት ነው የመጡት። መሀላቸው ማርያም የሚገነቡት መድኃኔዓለም የሚከተላቸው ጊዮርጊስ ሆኖ ነው የመጡት። ከዛ በኋላ እዚህም አካባቢ አሚሩ ከፍተኛ የሙስሊም እምነት ተከታይ ነበሩ። በጣም ሁለቱ ተቃራኒ በሆነ ሁኔታ ነው የመጡት ማለት ነው። እንግዲህ አጼ ምኒልክ ወደ ጦርነቱ ከመግባታቸው በፊት አጽመ ጊዮርጊስ የተባለው ሰላይ ሐረር ከተማ ልከው እዚህ ተቀምጦ ስንት ሐረሪዎች እንዳሉ፣ ስንት ቤቶች እንዳሉ፣ ገበያው ምን ይመስል እንደነበር የአሚሩን ሀብት ለመገመት ያህል ማለት ነው። ያንን ይዘው ነው ኢንፎርሜሽን ይዘው ነው የተመለሱት። ከዛ በኋላ ዝግጅታቸውን በዚህ መልክ አጠናቀቁ ይባላል። ከዛ አሚሩ የመረጧቸው ቀኖች አንደኛ አጼ ምኒልክ ከጉዞ ሳያርፉ ከድካም ሳያርፉ መድረስ አለብኝ ነው። ሁለተኛ በዓል ቀን ለጦርነቱ መረጡ። በዚህ አይነት ሁኔታ ጦርነቱ ተጀመረ። የምኒልክ ጦርነት እና የአጼ ምኒልክ ጦርነት ስልቱ ሁለቱም አንድ አይነት ነበረ። አውሻኑ እንደጻፉት ሁለቱም ሲሸት እንደዚህ መልክ ነበረው። በሁለት መልክ መጡ። እንግዲህ 30 ሺህ እና 10 ሺህ
ጦር ማለት ነው 30,000 እና 3,000 10,000 ያታጠቀና 1,000 ያታጠቀ በዚህ አይነት ነው ግጥሚያው የገቡት። አሚሩን አሏቸው፣ አሚር ሆይ እነኚህ በጣም ብዙ ናቸው የጠላት ወገን፣ እኛ ጥቂት ነን፣ እንዴት ይሻላል አላቸው። እኔ ቁጥር ንገሩኝ አላልኳችሁ? እኔ ከተሸነፍኩ እገብራለሁ፣ ካልተሸነፍኩ ግን አስገብራለሁ። በምን ነው? እምነታቸውን ላለመሸጥ እምነቴን ላለመሸጥ ነው ብለው ነው። በዚህ መልኩ ጦርነቱ ተካሄደ። ድሉ የአጼ ምኒልክ ሆነ። ከዛ በኋላ ከዚህ በፊት ወራብሌ ስንቅሌ የሚባል አካባቢ አለ። ወራብሌ ስንቅሌ ነው የሚባለው ገበሬ ማህበሩ አሁንም። ይሄ ማለት ምንድን ነው? ቃኝ ጦር ተልኮ ነበረ። ቃኝ ጦር አሚር አብዱላህን ሁኔታ ሊያጠና የጦርነት ዝግጅታቸውን እንዲገመግም የተላከው ሁሉም አለቀ። ወራብሌ ላይ በሀረርኛ ምን እንለዋለን? ወራበሌ ስንቅሌ። አሚር ሆይ የሞቱትን ምን እናርጋቸው ስሏቸው ወራበሌ ስንቅሌ ሂደጉ አሉ። ለጅብ ስንቅ ተዉት ማለት ነው። አሁንም ወራብሌ ስንቅሌ ይባላል አካባቢው። በዚህ ሁኔታ አሚሩ የጨለንቆን ጦር ንጉስ ምኒልክ ድል ካደረጉ በኋላ በማግስቱ ወራብሌ ነው የሄዱት ማለት ነው። አሁን ወራብሌ የሚባለው አካባቢ ሄደው እዛ አካባቢ የነበሩትን ጎሳዎች በሙሉ ቤታቸውን አቃጠሉ፣ ከብታቸውንም ዘረፉ። ምክንያቱም ቃኝ ጦሩም አሚሩ ሲደመስስ አብራችሁ ነበራችሁ በሚል ጦርነቱ ውስጥ ጦርነቱ ስልት ሌላው ምን ነበረ? የከበባ ጦርነት ነበረ። ጨለንቆ ላይ ሲካሄድ የከበባ ጦርነት የአሚሩ ጦር መድፍም ስለነበረው አንድ ውጊያው ሲጀመር ከፍተኛ ጉዳት ሲያደርስ ሲያዩ አጼ ምኒልክ ከበባ መጠቀም እንዳለባቸው ተረዱ። አውቶማቲካሊ የነበረውን ጦር ገሚሱን ይዘው እንዲከባ አረጉ። በዛ መልክ ነው ጦርነቱ ያበቃው፣ በከበባ ስልት ነው። ከዛ በኋላ በጦርነቱ የሀረሪ ሴቶች ሚናም የሚጠቀስ ነው። ለዚህ ሁሉ ጦርነት ስንቅ ከማዘጋጀት 1,000 ሰው ነው ያለቀው በጦርነቱ። 1,000 ቤት ውስጥ ብዙ ሙታን ልጆች ማሳደግ ኃላፊነቱ እነሱ ላይ ወደቀ። በዚህ አይነት ጦርነቱ መቃጫ ሆነ። ከዛ በኋላ አጼ ምኒልክ ወደ ሀረር ይጓዛሉ። እመሬሳ ላይ ይቀመጣሉ። እመሬሳ ላይ የሆነውን እንመለስበታለን። ለጦርነቱ እሳቸው የጠየቁት ካሳ እንዲከፈላቸው ነው። 75,000 ማሪያ ትሬዛ ብር እንዲከፈላቸው ጠየቁ። በየበሩ ይሄ ገንዘብ ተሰብስቦ ተሰጣቸው። ከዛ አሁን አመፀ ቀጠሉትን በተመለከተ ቤታቸው እንዲወረስ ሆነው የደም ቤት የሚባለው አሁንም የሚታወቁ የደም ቤቶች ተወርሰው በጦርነቱ ለተሳተፉ ተሰጠ። ከዛ በኋላ ሀረር ላይ ይሄንን ሲያስከፍሉ አሚሩ የሸሽበትን ዱካ ለመከተል ባብሌ ሄዱ። ባብሌ አሚሩን የደበቃችሁን በሚል ሲነሱ ከፍተኛ ተቃውሞ በኦሮሞና በሶማሌ ጎሳው ገጠማቸው። የሶማሌዎቹ ዳሮድ የሚባል ጎሳ ነው። ሲገጥማቸው እዚያ ነበረው ፈጁት፣ ቤቱን መቃጠሉት፣ ከብቱን እንዳለ ዘረፉት። ይህንንም 60% እሳቸው ወሰዱ፣ 40% ለጦራቸው አከፋፈሉ። ከዛ በኋላ ወደ አመሬሳቸው ተመልሰው ሀረር ሳይገቡ ነው ይሄ ሁሉ የተደረገው። ከዛ ሽማግሌዎቹ አመሬሳ ላይ መቀመጣቸውን አይተው ይሄዳሉ። ከሄዱትም ሀጂ ዩሱፍ በርከሌ፣ ሼክ አሊ አቡበክሪ፣ የአሚር አብዱሸኩር አያት የሚሆናቸው ናቸው። ቃዲ አብዱላህ አብዱራህማን ዑመር፣ ገራት አብዱራህማን ኬናዋብ፣ ገራት አብዱልዋሃብ፣ ሼክ መሐመድ አማን፣ ኑሬ መሐመድ ቱርኪ የአውሻሚ አያት ናቸው። እነኚህ ሄደው ህዝቡን አያጡ፣ ግብር የሚያስከፍልን ከሆነ ደግሞ ሀረርን
የሚጠብቅ ዘበኛ እንዲሰጡን ብለው ጠየቁ። 50 ተሰጣቸው። 50ውን ለአምስቱ በር አከፋፈሉ። እንደገና የመንግስት ካዝናና ፍርድ ቤት ችሎት የሚጠብቁ 30 ተጨማሪ ተሰጣቸው። በዚህ መልክ ሐረርን መቆጣጠር ቻለ። ከዛ በኋላ አሚር አብዱላሂ ንጉሱ ከፍተኛ በጣም አርቀው ነው የሚያስቡት። አሁን አሚር አብዱላሂን አላገኘሁትም፣ ይህ አሚር ሄዶ ጎሳዎቹን አደራጅቶ ለውጊያ ይመጣብኛል፣ እኔ ደግሞ ሌላ ጉዳይ አላቸው እሳቸው ደግሞ ከሰሜን፣ ስለዚህ እርቅ እንደሚያስፈልግ አመኑና በአሚሩ ተላከባቸው። እሳቸውን አሚር ነው የሚባሉት አብዱላሂ አሊ ሳዲቅ እሳቸውን ላኩባቸው፣ አግባብተዋቸው በዚህ መልክ መጥተው በእርቅ ተቋጭ ማለት ነው። ከዛ በኋላ 3 ሽማግሌዎች ራሳቸው ንጉሱ መረጡ። ከነኚህ መሀል አሊ አቡበክሪ የአሚር አብዱሸኩር የልጅ ልጅ ማለት ነው፣ እሳቸውን አሚር አድርገው ተኳቸው። አሚር አብዱላህም አይደለም አሚር አድርጓቸው፣ አሚር አሊ አቡበክሪን አሚርነቱን ሰጥቷቸው ሀረርን እንዲያስተዳድሩ። ነገር ግን ስታስተዳድር ከምኒልክ ጋር ማስተዳደር ማን ነው? ምኒልክ የሾሟቸው ደጃዝማች መኮንን ናቸው፣ አሁን ራስ መኮንን የምንላቸው ማለት ነው። ደጃዝማች የተባሉትም ለሀረር ሀረርጌን እንዲያስተዳድሩ ሲሾሙ ነው እንጂ ከዛ በፊት በላምባራስ ነበር። አሚር አብዱላሂም ሀረር በምህረት ከመጡ በኋላ ለ39 ዓመታት ኖረው በ1926 እንደ አውሮፓ አቆጣጠር ህይወታቸው አልፋ አሁን አባድር ላይ ቀብራቸው ይገኛል። እንግዲህ 3 ሰዎችን ከጠሩ በኋላ ስምምነት አደረጉ። ቁርአን ይዘው እንዲመጡ ነው አደረጋቸው። ሐረማያ ላይ ሳይሆን በአመዛኛው የሚስማሙበት ድሬ ሽንብር በምትባለው አመሬሳ ላይ እንደሆነ ነው ውሉ። ንጉሱ ያቀረቡት ቅድመ ሁኔታ እንድማልላቸው በቁርአን እንድማልላቸው የጠየቁት ለግብፅ ለቱርክ መንግስት ጊዜ ይሰበሰብ የነበረው ገቢ ለእኔም ገቢ እንድታደርጉ የሚል ነው። አንደኛው። ሁለተኛው ለምኒልክ መንግስት የሚያሰብ የውጭ እንቅስቃሴ ሲኖር በፍጥነት እንድታሳውቁኝ። ሶስተኛው የአስተዳደር ጥሰት ሲደርስ በቶሎ አሳውቁኝ፣ ካልሆነም በአቅራቢያችሁ ላለው ገዢ እንድታሳውቁ የሚል ነው። ይህንን ሽማግሌዎቹ በመሐላ ተቀበሉ። በምኒልክ ወገን ምኒልክ ደግሞ የተቀበሏቸው ግዴታዎች ነበሩ። በውስጥ አስተዳደራቸው በሐረሪዎች በውስጥ አስተዳደር ጣልቃ እንደማይገቡ፣ በሃይማኖት በሐረሪዎች የሙስሊም ሃይማኖት ተጽዕኖ ላለማድረግ፣ ለድብረታቸው ሙሉ ዋስትና ለመስጠት ተስማሙ። ይሄ ማለት በአሁኑ ትርጉም የፌዴራሊዝም መሰል አስተዳደር ነው፣ የውስጥ አስተዳደር ነው የተሰጠው። ስለዚህ አሁን ብዙዎቹ ሐረሪዎች ምንድን ናቸውና ነው መንግስት ክልል የሚሰጣቸው ይባላል። አፄ ምኒልክ የኛ ጄኔሬሽን ቅድመ አያት ማለት ነው። እሳቸው የተቀበሉትን እኛ በ21ኛው ክፍለ ዘመን መቀበል አቃተን። ስለዚህ የዚህ አይነት ውስጥ አስተዳደር ነበራቸው። እንግዲህ ከደጃዝማች መኮንን ጋራ አሚር አሊ አቡበክሪ ሲሰሩ ነበረ። ሁለቱ ተቃራኒ ሰዎች ናቸው። ደጃዝማቹ ጥርት ያለች በኦርቶዶክስ ሃይማኖት የሚያምኑ ናቸው። አሚሩ ጥርት ያለ በሙስሊም ሃይማኖት የሚያምኑ ናቸው። ምናቸውም መግባባት አልቻሉም። 3 ወር ባልሞላ ጊዜ ውስጥ 2 ወር ተኩልም ይባላል ብቻ 3 ወር ባልሞላ ጊዜ ውስጥ የአይነህ ቀለም አላማረኝም አይነት በከቲና አስረዋቸው ሐረር ተወረረች። ያን ቀን ነው የተወረረችው ሐረር ተወረረች። ወታደሮች የአጼ ምኒልክ ወታደሮች ወይም ደጃዝማች መኮንን የሚያዙ ጦር ሐረር ገብቶ እያንዳንዱ ቤት በር ላይ ቆመ።
መስጊዶች በሙሉ ተያዙ። አሚሩም በዛ መልክ ታሰሩ። ታሰሩና በከቲናቸው ከቲና በከቲና ታስረው ለአሚሩ ሸዋ ተላኩ። አሚሩ ደግሞ ይዟቸው ቀጥታ ሰሜን ሸዋ አልዩ አምባ ለ22 ዓመት ግዞት እዛ በቁም እስር ግዞትና ቁም እስርን ለ22 ዓመት አሳልፈው በ1909 ዓመት ተለቀቁ። እንግዲህ የአምር አብዱላሂ እና የአጼ ምኒልክ ሁኔታ በዚህ ሁኔታ አበቃና እንግልቱ ግን ቀጠለ። ኃይለ ሥላሴ መጣ። ኃይለ ሥላሴ እዚሁ አካባቢ ተወልዶ ያደገ ስለነበረ የሐረሪዎችን ውስጥ ዘይ ያውቃል። ስለዚህ በጣም ሰሪ በሆነ አይነት ተንኮል ራሱን የቻለ ምዕራፍ ነው ይሄ። ይህም መድረክ በዚህ ማጣበብ አግባብ አይመስለኝም። ስለዚህ በነሱ ሽረባ ከፍተኛ እንግልት የሐረሪ ህዝብ ለስደት እንኳን በሚገባ እናቀዋለን ወይ? በየአመቱ እንሰማለን፣ አዲስ ነው የሚሆንብን። ነገር ግን እኔ አሁን እንዳየሁት ከዚህ የበለጠ ምንም ነገር የለንም። ከዚህ የበለጠ ማወቅ የሚገባን ነገር ከቁርአን በስተቀር የለም። በቃ ኤልያስ፣ የኔ አመለካከት ነው። ምክንያቱም ይሄ ለሁሉ ነገር መሰረት ነው። ለአንድ ሰው እኮ ኢንጀክት ያስፈልገዋል፣ ኃይል ያስፈልገዋል። ይሄ ኃይል ነው ለሁሉ ለምንሰራው ስራ ሁሉ ኃይል ነው። ስለዚህ እያንዳንዱ ሰው ማወቅ ያለበት ጉዳይ በመሆኑ በተለይ ኔክስት ጄኔሬሽን ቀጣዩ ትውልድ ይሄን ነገር በሚገባ እንዲያውቀው በመጽሐፍ መልክ ታትሞ ቢቀመጥ የሚል አስተያየት ይኖረኛል። በዛ ብቻ መቀመጥ ሳይሆን በስርዓተ ትምህርት ውስጥ ተካቶ ተማሪዎች እንዲያውቁት ማድረግ ያስፈልጋል። ዛሬ እኮ ግብጽ ላይ ስለ ናይል ተፋሰስ፣ ስለ አባይ ጉዳይ ገና በዝቅተኛ ትምህርት ደረጃ ላይ ያስገቡና እስከ ላይኛው ድረስ ስለ አባይ ሲነሳ ሁሉም እኩል የሆነ አንደርስታንዲንግ ነው ያላቸው። አባይ ማለት ለእነሱ ህይወት ነው። ሶ ያን ነገር ምን አደረጉ? እያንዳንዱ ህዝብ ውስጥ እንዲገባ አደረጉ። ህዝብ ውስጥ እንዲገባ ደግሞ ያደረጉት በምንድነው? በስርዓተ ትምህርት አካተው እንዲቀርብ ነው ያደረጉት። ስለዚህ ዛሬ ስለ አባይ ሁሉም ያልቅሳል እነሱ። እኛም ስለ ጨለንቆ ስነሳ ሁላችንም ማልቀስ አለብን፣ ወይንም ሁላችንም ማወቅ አለብን። ስለዚህ ይሄ ሁላችንም የሚነካ ጉዳይ በመሆኑ ከፍተኛ ትኩረት በመስጠት አንድ ወጥ የሆነ መልኩ በመጽሐፍ መልክ ታትሞ በስርዓተ ትምህርት ውስጥ ገብቶ እያንዳንዱ ህዝብ እንዲያውቀው ቢደረግ ጥሩ ነው የሚል አስተያየት ነው ያለኝ። በቀጣይ ያለኝ ጥያቄ ምንድን ነው? ከአቅራቢው ጋር ለቀረበው ጥያቄ ማለት ነው። በዛን ጊዜ ግብጾች ነበሩ። ከዛ ግብጾች ወጡ። አሚር አብዱላሂ በዛን ጊዜ ይህን ጦርነት ከማካሄዳቸው በፊት የውጭ ዲፕሎማሲያቸው ምን ይመስል ነበር? ለምንድን ነው ግብጾችን እርዳታ ያልጠየቁት? ለምን አልፈለጉም? ቱርኮችን ለምን እርዳታ አልጠየቁም? ማለት እንግዲህ ያው ወይ የኢንፎርሜሽን ጋፕ ይኖራል፣ ወይ አሁን የምኒልክ ጦርን ለመግጠም ከማሸነፍ አንጻር ምኒልክ ያን ሁሉ ጦር ሲያመጣ ያ ሁሉ ዘመናዊ ጦር በዛ ጊዜ የነበረው በራሱ ብቻ አይደለም፣ ከውጭ እርዳታ በማግኘት ነው። ቅድም እንደተባለው ከጣሊያን ጋር ያልነበረው ነገር ነው። እንግሊዝ ደግሞ እንግሊዝ ነው። እንግሊዝ የራሱ እንግሊዝ ነው። ስለዚህ አሚር አብዱላሂ በዛን ጊዜ በውጭ ዲፕሎማሲያቸው ምን ይመስል ነበር? ለምንድን ነው እርዳታ ያልጠየቁት? ለምን አልፈልጉም የሚለው ጥያቄ ለመጠየቅ ነው። አመሰግናለሁ። ላሂ መንገስ ዝዋ አልተንግሪ ረብላሂ ታጅ ሳረዱ ብህል ዝናረኩም ታያችሁ 13 75 ሌላው 13 ስትስራሐረት ምስራች እስገዞ ብህል አሚር አብዱላሂ ላይ ስልጣን ቀበድዩ አሚር አብዱላሂ ባዘ በሪፎርም ይገሉ ሪፎርም ዝሐረት ቻላች ብዝሌጣ አናራ አበይት ቀይቀለው ኢዶቻች ሐቅመት ጊደር ቻለጉ ባይ ሐዋዚያ ዲን ቻለጉ ዲነግዴ ቻለጉ ያስያስ ቻለጉ ህያሽ ሪፎርም መለጠ ዝሉ አሳስ ዝኻን ሽያጅ ባዞ ብዝናረኹን ቴክኒማን ምስረ ወቅት ቤ በጂህ ቃጭ በዚቦ ታጅራሽ ገይ ብናሩ ህያሽ አሚር አብዱላሂ ሪፎርም እዚሁ ዘዴዳች እንተው አሚር አብዱላሂ መዴደ ሙጢ መልካዋ አሚር አብዱላሂ ቤ ጊዳሎት ጊብታን ምካን አገዩ የግድያ ሙከራ ይህም አሐዞንታ አዞት ብዝናረ ኹንቲ ቤ ፍዝ በክሪቲካል ኹንቲ ናራ
امیر عبدالله داد استودن داد بیکاچی نیم نارا دیتفده بخوندی نارا تالیاناش مسلم و اسراسوس نسرا سوتسراشیش سوسراحرت به حدود میلیتو تالیان محدود زیره متوسا تالیاناش پونتی نیرو بیخ بردزال داد بیخسزال اگروجی دفران امیر عبدالله اگروجی لجیو حرس لیلو سال اتای وی یه تالیان یه ربگو فرانسای پونتی نیرو بیتن دمحب یزد مدا ورای ارگف گفتن یه چاله بسته تر به ملیک ورای کنده کانال احد اساسی است که دیروز که کلا کوت به ملیک بعد جو ملحوظه کرد به آبادی تان ورم باید به تازه هر بیزو شش تیگرنت دیلاشو زن آخر دن تا گاز زو دیجام گیل حدا زن مبلون بزرگ نوسا امیر عبدالله مطمئن جیل دینی سبب زو تاخ بکرناگو والمخنان تا یه تاخ بکرناگو والمخنا سلاح دیم خانا تأسیس اولیستشینال زیکتی به از زیش به زی دوزالین تارا زیتوارمو یه خونتی مطمئن جزو لحس زدن تا لیکن مطمئن جزو وقت بسال حرب زوده هر لیزی خانا خونتیش زده حدود که بل حلوه ادوگار بگارم اتحرارت بالفرق بزال اساسی شیش به حزو حرمی امت حدس نمود گیر لی حلوس دو حد بقل آمتاش بشوتوال زشو چین چه حمل مسلم نارا از دو نتیار دو تیمی آم مسلم حوج حرم امت حدس زدنی لحیم بس رخ بله سیم مالتا اس بلبلات وقتی بس بلبلات چالش به زیس می چاچ حال و حدس نمود حوج رخ بیو اسراسو ملیک بس لحات وقتی به گیوش اس بلبلات چالش به لفاشا اسراز احتاج اسراساتی به فرمایش سازید که گنده فرکار فرمایش حرب تو بتوزو اسراز احتاج کارش بسته به گیم درسی داد که کنده فرکان اسراز احتاج ساساش جمعیت میتونه واکن بکش کش نمی که کنده فرکانا اسراز احتاج عربیناش بسته به لجنه تو آدال تاگرم آدال ولش میکه هم میکه هم فرکانا اسراز احتاج خمسی ناش بسته به آمیش نکش کش نمی که کل حلبا دیواری اسراز احتاج سیتی ناش بسته به اتوپ اسلام اچ حاکم مدیدر لذاشو کش کشی به هرزون ایلاوا علیم کفر راچو هر ور هر ناشنال ور ورلوای هر ناشنال ورگانیزش مکانم به حد و کشکش داشتن تا حوجی هر روزی محدودیم از وقت به زرخا و حد نتیجه زن تا یشی آش من خیره رک حال بنا یشی به زیدای جزایت مخنگ لال فرق نمیگیه که دیگر مجزیا اتنا کتی فر اتنا کتی فرق کار مخن زودم حوجی دو دسامت میگو چلون کو تاریخ زیان کار نتیجه بحنا نزیک رهانا دیوایم چلون کو حرفی به هر لحظه زبور دادن دخت آزمونی نکته زبور دادن دخت آزمونی ولی مشوره سلبلات چالش بی عزیزای چالش بی دوچای چاله بی زده چین چه چین تو زخانو هیچاشون مت کتاب حل بیو خود زال مجلس مثل مدت حل بیو یه ولاد مگه کلی کد می جزیا نمر مسال ترازو یه فرقت دیگه بر بدر یه مصدق یه نفر سر سبایی نبرنو یه من ناکونا گن هاکونم سرلامن آهنم یه تساساتو عمل کاغذو چندالو یه تعداد زنان در بدن هر روز جوان بیچاره بیچاره درگون وسط بدنه لکه هنوز قان اندام بوتانه هر روز سیستافا لک با هدرا چونه و بکنلا چونه سیستافو اندامولا و اندام تیت سیستافار به میتایی بدنی تانه یه یام من کاغذ چیگر مگر نماسه یه تمرکیم تمرکون اگر داره کدام تیم راسا چون براس ناستداری را چالو بهت دل باگری و بهت وقت آنون طول داشتن اتساسات آن ملکا کتیزو یه نیدانه یه نیر بیاره سن کل نت بهت کبر بهت وانه یه هر ویل یه من ملک بهت یه من آقاش بهت و نیتانه آبوا تو آچه بال نگرانه از یه راس اینجا چه آنون کرد سلام می تو آبی میل نگرانه این اتساسات آن ملکا کت یه ون هر ویل ده آن دکمه بزی چه آبیت نی ترادار دنبال دروغش بروش ترونا آرستنیانه اندی تبرگه اندزی تبرگه یه مسافات آدمه میلیک نجوانیستم یه تن دیسته سعی راست چون کنان دادر بیادر رگو این مانیم دیر سبلاه دیر سوچ کنه یه دیر سب باچو سلوانه زاره تنگر مالیت نیم لاتشن تکابلنا اند ترانسفورمیشن ادغتن بازار تهیزن یه مانوت کلی نتاشن کلی لاتشن من ناساد بنگواز تلق ملک تلوی نبودی نجرا استات مستقل کنی حسن کنی. اون ایتالیا تاریک با تگالای آن بالا نبته سرعت کارس نسته ایو
መስተካከል የሚገባቸው ነገሮች ብዙ እንዳሉ ይገባናል። ለምሳሌ እንደ ጥፋት በኢትዮጵያ ውስጥ የሚታዩ የኢብራሂም ወይንም ኢማም አህመድ ኢብራሂም አልጋዚ የእሳቸው ጥፋት እንደ ኢትዮጵያ ውስጥ ትልቅ ጥፋት ይታያል። ፕላስ የዩዴት ጉዲትም ስናየው ደግሞ እንደዚሁ እንደ ትልቅ ጥፋት ይታያል። እነዚህ ሁለቱ በክርስቲያን ኃይል ላይ የዘመቱ በመሆናቸው እንደ ጥፋት ነው የምታየው። ግን በሙስሊም ኃይል ላይ የተዘመተው እንደ ጥፋት አይታይም፣ ህጋዊ ተደርጎ ነው የሚቆጠረው። የአጼ ምኒልክ እንደ ህጋዊ ተደርጎ ነው የሚቆጠረው። የአምደ ጽዮን እንደ ህጋዊ ተደርጎ ነው የሚቆጠረው። የአጼ ዮሐንስም እንደ ህጋዊ ተደርጎ ነው የሚቆጠረው። ሶ ኢትዮጵያ ሁለት አይነት ኢትዮጵያ የነበረችው የሰሜኑ የሀገራችን ክፍል ክርስቲያን የበዛበት ሲሆን፣ በምስራቁ የሀገራችን ክፍል ደግሞ እንደዚሁ ሙስሊም የበዛበት ሀገር በመሆኑ ሁለት ሀገሮች የተለያየ ሃይማኖት ዶሚኔሽን ወይንም ብዛት የሚታይበት ሁኔታ ላይ እንደነበረ ታሪክ ይነግረናል። ከዛ አንጻር ሀረር ላይ ይሄ የጨለንቆ ጦርነት ሲፈጸም ታርጌት የተደረገው ጀስት ሙስሊም በመሆኑ ሀረሪ እስልምናን ለማቆም በሀረሪ ላይ የተዘመተው ሁኔታ በጣም ከፍተኛ ነበር። አቶ አዩብ ያነሳቸው አንዳንድ ዝርዝሮች ላይ ለማከል ያህል ነው፣ የእሱን ረፊት ለማድረግ አይደለም። አሁን የሀረሪ ህዝብ አናሳ የሆነበት ምዕራፉ የተጀመረው ራቅ ባለ ጊዜ ቢሆንም ግን በጨለንቆ ጊዜ የበለጠ አናሳ ሊሆን የቻለበት ሁኔታ ተከፍተዋል። ያም 35,000 ህዝብ የነበረ በዛ ጊዜ ሀረሪ ብቻ ጀነራል መሐመድ ሙክታር እንደጻፈው በ1903 ደግሞ አሜሪካን ኤንቮይ የሚባል የ12 የኢትዮጵያ ከተሞችን ጥናት ያደረገው ወደ 17,500 ያደርሰዋል። ይህ እንግዲህ ገሚሱ በጨለንቆ ጦርነት ምክንያት ወደ ሀረር አልተመለሰም ማለት ነው። እና ከዛ በኋላ የሚወሰዱ የነበሩ እርምጃዎች አግሪመንቱን አሁን አቶ አዩብ ያነሳቸውን አይተናቸዋል። ባለስድስት ነጥብ አግሪመንቱ በሃይማኖታቸው ጣልቃ ላይገባ፣ ንብረታቸው ላይነካ፣ ፕላስ ውስጥ አስተዳደራቸውን ላይነካ የሚሉ እነዚህ ሶስት ነገሮች በአጼ ምኒልክ ላይ የተጣሉ ግዴታዎች ነበሩ። እነዚህ ግን ቀስ በቀስ መሸራረፍ የተጀመሩት መስጊድን ቤተክርስቲያን ማድረግ ብቻ ሳይሆን የደም ቤት ተብለው የተወረሱት ቤቶች ብቻም ሳይሆን የደም ቤት የሚባለው አሁን በጣም አሳዛኝ ነገር ነው። የሞቱት ሀረሪዎች ቤት ነው የተወረሰው። በጨለንቆ ጦርነት ውስጥ አረቦች አንድ ሚሉት ነገር አላቸው፣ ደረበኒ ወበካ ሰበቀኒ ወሽተካ፣ መጥቶ ያለቀሰ ቀድሞኝ ከሰሰ። የምን አይነት ሁኔታ ነው የተፈጸመው? የደም ካሳ ለማን? ለምኒልክ ወታደሮች። ግን የሞቱት ማን ናቸው? እዛ ቦታ ላይ ሀረሪዎች። እና የዛ አይነት በደሉ በከፍተኛ ደረጃ የተደረገበት ሁኔታዎች አሉ። እና በ1897 የሼክ በዚህ መስጊድ ወይም ረውፍ ባሻ መጨረሻ የተባለው ወደ መድኃኒዓለም ቤተክርስቲያን ከተቀየረ በኋላ ከጊዜ በኋላ እንደገና ሌሎች ደግሞ አዋች የምንላቸው አድባራት ወደ ቤተክርስቲያን የተቀየሩበት ሁኔታዎችም አሉ። አሁን ዛሬ የምናየው ስላሴ ቤተክርስቲያን አውጀጀት ማሂሼክ አዋች ነበር የሚባለው። አውጀጀት ማሂሼክ አዋች እና ሚካኤል ቤተክርስቲያን እንደዚሁ አው ሰይደሊ አዋች ነበር ወይም አድባር ነበር። ሌላ ሶስተኛ አራተኛ መስጊድም እንደዚሁ የተቀየረ ነበረ። እነዚህ ነገሮች በሙሉ ምንድን ነው? ቀደም ሲል የነበሩ ጀስ ሃይማኖታዊ ተልእኮ የነበራቸው አይነት ጦርነቶች ስለነበሩ በዛ ምክንያት እስልምናን እዚህ አካባቢ ላይ ማስወገድ የሚቻለው ሀረሪዎቹን ከዚህ አካባቢ ካስወጣናቸው በሚል ሁኔታ ብዙ ፈርጀ ብዙ የሆኑ እርምጃዎች በወሰድ ተጀመሩ። እንዳውም ቱ ኤክስተንት በአመት 1,000 ሀረሪዎች ከዚህ አካባቢ መውጣት አለባቸው የሚል ፖሊሲ ነበር። በአስር ዓመት ውስጥ 10,000 ሀረሪዎች 10,000 አባወራ ማለት ነው ባዶ የማድረግ ሁኔታዎች ነበሩ። ከቱም ቀደም ሲል አጼ ምኒልክ ለቦሮኒ በጻፉት በደብዳቤ ራሱ የሚሉት ምንድን ነው? የመሐመድን ወገን ሰብስቦ ተዋጋ። ምኒልክ ሃይማኖታዊ መሆኑን ነው ጂሃድ ነው ያለ ተዋጋ። መጨረሻው ላይ ደግሞ ደብዳቤ ላይ የሚለው ሰውን ፈጀሁት፣ ንጉሱ ብቻ በፈረስ አመለጠ፣ ሀረር ከተማም ገባሁበት። ምን እንደ በቀጥታ የሚያሳየን ሃይማኖታዊ ተልእኮ የነበረው አይነት ጦርነት ነበር። እና ፕላስ ቤተ ክህነት ደግሞ የመንግስቱ አካል ነው የነበረችው በዛ ጊዜ። የኦርቶዶክስ ፍትሐ ተዋህዶ ቤተክርስቲያን የመንግስት አካል ነው የነበረችው። በዛ ምክንያትም ነው በ1923 እና በ1948 ንጉሱ ማለት ኃይለ ሥላሴ ለህዝቡ በሰጡት ህገ መንግስት ውስጥ ሲሶ ለቀዳሽ፣ ሲሶ ለነጋሽ፣ ሲሶ ለአንጋሽ በሚል መርህ የኢትዮጵያ ሀብት ለነዚህ ለሶስቱ ለጋሻ ጃግሬዎች፣ ለንጉሳውያን ቤተሰቦች እና ፕላስ ለ
ቤተ ክህነት የተከፋፈለው እና በዛ መሰረት እንግዲህ የኢትዮጵያ ሃይማኖት ኦርቶዶክስ ሃይማኖት ብቻ በነበረበት ምክንያት ነበር የሚካሄድ ነበር እና አሁን ያለው ሁኔታ ሀረሪዎች የአናሳ አናሳ ሊሆኑ የቻሉበት ምክንያት በሩ የተከፈተው በይበልጥ በዚህ በጨለንቆ ጦርነት ጊዜ ስለነበረ ነው። ከዛ በኋላ ምክንያቱም እነዚህ ህዝቦች ጀስ ያነሱ ህዝቦች እንዲሆኑና ማለት የሀረሪ ህዝብ በተከታታይ የሆነ እርምጃዎች የተወሰዱት ኢቨን መጠጥ ቤት ሀረር ውስጥ ለመክፈት ከጀጎል ውጪ ክልክል ነበረ፣ ጀጎል ውስጥ እንጂ። መጠጥ ቤት እንግዲህ ጀጎል ውስጥ ሲከፈት እስላሚክ ኤሪያ ነው፣ ሸምቱ አለ፣ ዝሙ ተዳሪነቱ አለ፣ ፕላስ ደግሞም ሌብነቱ ወዘተ የመሳሰሉ ሶሻል ክላሚቲስ ምላቸው ወይም የማህበራዊ ጠንቆች ሁኔታዎች የተፈጠሩበት ሁኔታዎች ሲኖሩ በዛ ምክንያት ሀረሪዎች ይወጣሉ የሚል ነገር ላይ እና ሀረሪዎች ከመጡ ደግሞ እስልምና ይቆማል ከሚል ስሜት ነው። እና የመጨረሻው ውል ማለት ሀገር ራስን በራስ የማስተዳደር በአሁን አጠራር ራስ ገዝ የነበረበት አሰያየም ያበቃው ከጣሊያን በኋላ አማርኛ ማያቅ ቢሮ ውስጥ እንዳይገኝ ሲባል ነው። በዛ ጊዜ ነው እንግዲህ የክሉብ እንቅስቃሴ የተፈጠረው። በዛ በክሉብ እንቅስቃሴም አሁንም እንደገና ሀረሪዎች የመበተን አደጋ ደረሰባቸው። እስከ ግብጽ እና እስከ ቅርበት ባለው አካባቢዎች ሁሉ እንደገና የመበተን ነገር ጀመረ። ለሶስተኛ ጊዜ ደግሞ እንደገና የመበተን አደጋ ያደረሰበት በዚህ በኢትዮ ሶማሌ ጦርነት ጊዜ ነው። እና በኢትዮ ሶማሌ ጦርነት ጊዜ ይሄ ዌስተርን ሶማሌ ሊበሬሽን ፍሮንት የሚባል ነገር ነበረ። በዛ ጊዜ በአብዛኛው እዛ አካባቢ ውስጥ የነበሩ በሊደርሺፕ ውስጥ የነበሩ ሀረሪዎች በዛ በክሉብ ጊዜ የሄዱና ሚሊተሪ ሳይንስ ተምረው ወደ ሶማሊያ የገቡ ሰዎች ይመሩት የነበረ ነው በሚል ደርግ የዛት ኢንፎርሜሽን ስለነበረው እዚህ የነበረው ሀረሪ ተጨማሪ ሀይል እንዳይሆን ወደ ኤሪትሪያ ይውሰዱት ከሚል ሁኔታ ሀራስመንቱ ወይም ክትትሎች በሀረሪ ላይ የነበረው በጣም ከፍተኛ ነበር። በዛ ምክንያት አሁንም አንድ ጀነሬሽን እንዳለ አንድ ትውልድ እንዳለ ወጣ። ያም እንደገና ለአናሳ አናሳ መዳረገው ማለት ነው። እና በዛ ምክንያት ተከታታይ የሆነ አደጋዎች ስለነበሩበት በዛ ምክንያት ሀረሪ ዛሬ የደረሰበት ቦታ የህዝብ ማነስ ወይንም የመጥፋት አደጋ እንዳውም ባንዣበበት መልኩ ይህ ስርዓት አሁን ያለው ስርዓት መጥቷል ማለት ነው። እና ላለፈው መቶ ዓመት እንግዲህ አሜን ብሎ የተቀበለበት ሁኔታ ጭቆናን አልነበርም ማለት ይቻላል። ከዛ አንጻር እንግዲህ በጨለንቆ ላይ በውጊያው ቢሸነፍም የሀረሪ ህዝብ መጨረሻ ላይ ጦርነቱን ከሌላ ኢትዮጵያ ህዝብ ጋር ድል አድሮ አድርጎታል ማለት ይቻላል። እና ስለዚህ ዛሬ ያገኘነው ወይም ያለንበት ሁኔታ ከሀያ ዓመት በፊት የነበርንበት ሁኔታ አይደለም። የዛሬቱ ኢትዮጵያ ደግሞ ከሀያ ዓመት በፊት የነበረች ኢትዮጵያ አይደለችም። የዛሬው ህገ መንግስት ደግሞ እንደዚሁ የህገ መንግስቱ አይነት ከሀያ ዓመት በፊት የነበረ ህገ መንግስት አይነት አይደለም። ስለዚህ አሁን ቀዳዳ የተከፈተው ቀዳዳ የማስፋትና ይሄ በፌዴራል ሲስተሙ የመጠቀም የእድገትና ትራንስፎርሜሽን ግቡን ደግሞ ዳር ማድረስ የሁላችንም ድርሻ ይሆናል ማለት ነው። አመሰግናለሁ። ይዘልቃል። ይሄ ሁሉም ክልል የሀረሪ ህዝብ አሻራ ያለበት ነው። እስካሁን በቦታ ስያሜ ቅድም አቶ አዩብ የጠቀሱት በጣም ይሰፋል፣ ከዛም በላይ ይሰፋል እና የሀረሪ ህዝብ አሻራ ያለበት የእስልምና ሃይማኖት በደረሰበት በኢትዮጵያ ውስጥ የሀረሪ ህዝብ አሻራ አለ እና የምኒልክ ጦርነት የአጼ ምኒልክ ጦርነት ወደ ደቡብ በሚስፋፋበት ጊዜ ወደ ደቡብና ወደ ምስራቅ በሀረሪ ህዝብ ብቻ ሳይሆን ሌላውን የኢትዮጵያ ህዝብ ሁሉ ነው ወደ ክርስትና ሃይማኖት የቀየረው ማለት ነው። አንድም ቦታ ምኒልክ ተቆጣጥሮታል ሲባል የሚታወቀው ቤተ ክርስቲያን በመሰራቱና ህዝቡ ደግሞ ኦርቶዶክስ ሃይማኖትን በመቀበሉ ነው የሚታወቀው በጠቅላላ ኢትዮጵያ ማለት ነው። ሀረሪዎች ግን ይሄን ተቋቁመዋል። ይሄን ተቋቁመዋል። አንደኛ የእስልምና ሃይማኖት ሙሉ ለሙሉ እንዳይጠፋና እንደ ሌሎቹ የኦርቶዶክስ ሃይማኖትን አሜን ብለው ሁሉ ተቀብለው የክርስትና ሃይማኖትን አልተቀበሉም። ያንን አድነዋል በትሪቲ ማለት ነው። ያ ትሪቲ የተደረገው ያ ስምምነት የተደረገው በዚህ ህዝብ ታላቅነት እንጂ በሌላ ሊሆን አይችልም። ስለዚህ አናሳ ነው የምለውም ለጊዜው በቁጥር ትተለው ህዝቡ ግን እንደ ህዝብ አናሳ ሳይሆን ታላቅ ህዝብ መሆኑን ለመናገር እፈልጋለሁ። ሌላ ቅርሱ የሀረሪ ህዝብ እዚህ ጀጎል ውስጥ
ቆይቶ ያቆየው እስካሁን ለትውልድ ያስተላለፈው ቅርስ አሁን አሳልፈን እንደምናየው ሳይሆን ለዓለም ቅርስ ተደርጎ በዩኒሴፍ የተመዘገበ ነው። ይህ ቅርስ በሐረሪ ህዝብ ጓዳ ውስጥ ተሸሽጎ የቆየና ለትውልድ እንዲተላለፍ የተደረገ ነው። ይሄ ራሱ የህዝቡን ታላቅነት ይመሰክራል። ሌላ ቦታ ያሉት የባህል ወረራዎች አጥፍተዋቸዋል። በሐረሪ ህዝብ ጉያ ውስጥ አሁን የመጀመሪያው የቁርአን መጽሐፍ አለ። እዚች ሀገር የመጀመሪያው ጠመንጃ አለ። የመጀመሪያው መገበያያ ሳንቲም እዚህ ነው ያለው። ስለዚህ ይህ ህዝብ ታላቅ ህዝብ ነው። እኔ በመጨረሻ መናገር የምፈልገው ለምንድን ነው በአደባባይ በጨለንቆ አደባባይ ይህ በዓል የማይከበረው? ሌላ ቦታ ለማስታወስ ህፃናቶችን እንዲያዩ እዚህ ቦታ ሐውልት ለምን ቆመ ለምን መልስ ለመስጠት እዛ ሐውልት ስር ነው ቁጭ ብለን ይህን በዓል ማክበር ያለብን። ከዛ በኋላ ወደ ውይይቱ መምጣት ይቻላል። ከዛ በኋላ ወደ ሲምፖዚየምና ወደ ውይይቱ መምጣት ይቻላል። እዛች አደባባይ ስር ፀሐይን ፈርተን እናት አባቶቻችን አያቶቻችን መድፍ ሳይፈሩ ጉራዴ ይዘው መድፍ ሳይፈሩ እኛ ፀሐይ ፈርተን ቤት ውስጥ ቁጭ ብለናል። ስለዚህ አደባባይ ላይ ወደን ማክበር ነው ያለብን። ይህን እንደ ሀሳብ ቢቀበሉ ለማለት ነው። አመሰግናለሁ። አህላላቸው እኔ የማውቀውን ሁሉም ሰው ያውቃል። ሁሉም ሰው ስል ሐረሪዎች፣ ሁሉም ሐረሪዎች ያውቁታል። እኔ በዚህ ጉዳይ ላይ ልዩ እውቀት ኖረው የደል መድረክ ላይ የመጣሁት ታሪካዊ ኃላፊነት ስለጣለብኝ ብቻ ነው እዚህ አሁን እንጂ ኦራል ትራዲሽን አለን፣ ባህል አለን። እንዴት አድርገን ለልጆቻችን ያለፉትን ታሪኮች እንደምናወርስ። ስለዚህ በዚህ አንጻር ሁሉም ያውቃሉ። እዚህ አዩብ ስለተቀመጠ አዩብ ብቻ ያውቃል ማለት አይደለም። ሌላው ይህንን ካልኩ በኋላ በመጽሐፍ መልክ ለማዘጋጀት ነበር። ጽሑፉ ደርሰዋል፣ ግን የሚያተሙ ማተሚያ ቤቶች ለዚህ ጉዳይ ሊያደርሱልን አልቻሉ። ይሄ እንድታወቅ ነው እንጂ በመጽሐፍ መልክ ነው የተገኘው። ሁሉም የተጠቀሱ ጉዳዮች ሁሉ ሶርስ አላቸው። ዝም ብሎ በስሜት የመጡ ሳይሆን ሶርስ አላቸው። ከየትኛው መጽሐፍ ማን በጻፈው መቼ በተጻፈው፣ በዚህ መልክ ነው የተዘጋጀው ጽሑፉ። ኦውተንቲክ ነው ማለት ነው። ከዛ በኋላ በስርዓተ ትምህርት መልክ የሚገባበት ሁኔታም አለ። እሱ ደግሞ ሌላ ጉዳይ ነው። ይሄ ጨለንቆ ላይ ብቻ ያተኮረ ስለሆነ ነው እንጂ እሱም በሪቫይታላይዜሽን ውስጥ እሱም አለ። ሪቫይታላይዜሽን ሁሉንም ነገር ባጠቃለለ መልክ እንደሆነ ቅድም ለመግለጽ የሞከርኩት ስለሆነ ስርዓተ ትምህርትን ውስጥ ቋንቋው፣ ታሪኩ፣ ቅርሱ፣ ባህሉ፣ ሁሉም ነገር በስርዓተ ትምህርት የሚገባበት ሁኔታ እየተጠናና እየተዘጋጀ ያለበት ሁኔታ ለመግለጽ ፈልጌ ነው። ሌሎች አስተያየቶች ጠቃሚና ሊያዳብሩን የሚችሉ ስለሆኑ እንዳለ የምንቀበላቸው ናቸው። የተሰጡ ሪፍሌክሽኖችም እኔ በጣም ጥሩ ናቸው ነው ምን አመሰግናለሁ። በመቀጠል ምን ሞሸይት የቀበናሀል ይልዛል ሺ አማን በመሬ መጥማ ኢላሆጅ ዝናር የመሽያች ክልቀድም ይነብረነ ኩታ እናቱም ዛልበና ኃላፊነቱ መትዋጣ ይነብር በና ዛልባይቴ ኩሉ ዝናም ውስጡ ዝናው ክልሄጅ ነቀዳ ማነስ መሌ ባዝ መሌ ሞሸ ዛልበነሽ ወቅት ይዘው ሞሸሞ ሕሉፋይቴ ነብር በናሀል ይሌ በዚህ ገር ነገሩ ዛነ ሽያች ሀሉ ምን አለፍኤን ኩሉ ሽ ሜቀብ እናች በዛል በነ ጭንቅያቾ እናች አልፈታሕ ነው ግራ አሓድ ስኑ ፈትሒ ለና ሜል ይሌ እጅዋ እጅ መትላ ሓድማ ባዝነት ተኸሽፈነ ዛሽ እዩ መውሸይት ይቀበናሓል እናችን ቁጭነት ብሓፋይትማ ባዝናው መትሒዋ ሃልበና ባዝነ ተኸሽፈነ ዛሽ እዩ መውሻ ሃልበና ፈርዲ ሸዒቡ አነ ሞሸ ለዘቁም መሴና ለዘኸሽኩ ቀጠፍቲ ቄስሌታ መኩሉ ዝናብ መትናበጥሐልበና ሆጂ ሕሉም የሓረርያት ዛልነብዩ ሓለት ምን ይመስለን
دين زناو نهج تاريخ زناو عادة زناو نهج حوج زلنا بيمشيو نهجا يلي أخان زك بايتما زك بايتما كليك أدي تيك أبنا زان شيو إنا جموشا حلبنا كل زون مشاوة سيجزو متواتا حلبا بعد يلي أحشي موشا محلصة يتحلبي كل قرباد أهل موشا ميلبي بتالي أخو وكتبي زالنا بجحسنا نحس فازانا من أقنخو من أشخل ملزل شيء حال أحدث ما أحدث اللي حشي ميا شمي ناكانا كل زمان مستبين دا أحشي موشا نفركازانا مستكك حلنا قرين دا يلي بايتي إنكم موشا زال بنا ميك أبو من تأصب ميك أبو البنام الحمد لله بجح زغيني ونصيبات حلو يزغيني ونصيباته إجزنو بي يوجك إسنك إحرايو تكشف سواج بين عشي من يبكي شعب تاخن دا تاخذ النايد بنت زال زنارة شيء مغرى قبلي زال شيء زك موشا لي إنات انتنا يلي موشا زال بنا شيء موشا حل بنا زك بايتي مباز زنا لحفاية حل بنا التوبة اللي ترشا زخل لما قال
هو يازين أمت قدير تنكزو يي چلن تو حرب قطب زاش نسا مسكين نتلاي بدل أين تنسر مبنيان تا يي بيلا هو يي حرب شهيدا شو قطب زاش نسا مسكينت به كل جنان حرارية على حراري نظارة جميو يا شو غزال متن چاچاو يزاي دوكتا موشا بي يا شو غزال حركة ومدفاتا حل بيونتا ما على دتويسن أخنت قدم بحرارينيا شو نقص بلا قتم اللج ناس خافناي አለቃተክ ለኢየሱስ የኢትዮጵያ ታሪክ ላይ ማየት ይችላልላችሁ ሐረር ላይ በተፈጸመው ነገር አሚር አብዱላሂ አዝነው የባህል ወረራ የእምነት ወረራ ተፈጸመው 1896 እንደ አውሮፓ አቆጣጠር የሱልጣን አብዱልሐሚድ የቱርኩ ካሊፋ ሲዲክ ባሻ መልእክተኛ ሆኖ ኢትዮጵያ በመጣበት ጊዜ ሐረርን ጎብኝቷል ሪላቱል ሐበሻ በሚል ወደ አረብኛ በተተረጎመው መጽሐፉ ላይ አሚር አብዱላሂ በሐረር ላገኛቸው ፈለኩ ነገር ግን ሐረር ላይ በተፈጸመው ነገር አዝነው ከቤት አወጡን ነበር ብሎ ምስክርነቱን አስቀምጧል ሐረር ላይ የተፈጸመው ነገር ይህ ሰው በአይኑ ያየው ነው ወንድማቸውንም አገኘሁኝ ብሎ ተናግሯል ሐረር በኢትዮጵያ ውስጥ የኢትዮጵያን ሙስሊሞች ዋና ከተማ ነበረች የሐረሮች ብቻ አይደለችም ሐረር ታሪኳ ጨለንቆ ላይ አይደለም የሚጀምረው ከሻለት በላይ ብዙ አስገራሚ ነገሮች ያሉበት አካባቢ ነው የባህል ማዕከል ነው የእስላም ማዕከል ነው የሙስሊሞች ዋና ከተማ ነው በክርስቲያኖች ዘንድ አክሱም እንደ ዋና ከተማ ሲታይ በሙስሊሞች ሐረር ነበር ሪቻርድ በርተን 1855 ላይ ወደ ሐረር አከባቢ ከመጣ በኋላ መጽሐፉ ላይ የተጠቀሰውን ስታዩ መካከለኛ ምስራቅ ላይ ሆኖ ስለ ሐረር ዝና ስለ ሐረር ታሪክ የዲን ማዕከል የባህል ማዕከል የስልጣኔ ማዕከል መሆኑ ሲሰማ ሐረርን ሳላይ አልመለስም ብሎ ተናግሯል ከጉብኝቱ በኋላ ያ የከፈልኩት መስዋዕትነት የእግር ጉዞ ሐረር ለመግባት ሙስሊም መስሎ ጀረቢያ ለብሶ አረብኛ ቋንቋ ተምሮ ሸህ ተብሎ ብዙ ነገሮችን አምታቶ ለመግባት ይህን ሁሉ ያደረግኩት ሐረርን በማየቴ እዚህ ግባ የሚባል ድካም አይደለም ብሎ ጽፏል ብዙ ታሪክ ያለበት ሆኖ ሳለ ነገር ግን ዛሬ ማህበረሰባችን ምን ያህል ታሪኩን ያውቃል ሲባል ትልቅ ጥያቄ ምልክት ነው የጨለንቆ የዛሬ 123 ዓመቱ ትልቅ ጥያቄ ምልክት አለበት ከዛ በፊት የነበረው ሐረር የነ ኢማሙ አህመድ ሀገር ነው ሐረር የነ ባቲ ድልየን በራ ሀገር ነው ሐረር የነ አሚር አብዱሽኩር የብዙዎች ማዕከል ነበረ ነገር ግን ያን ታሪክ ያን ስልጣኔ ያን አስተሳሰብ ባህላችንን እየጠበቅን ነው ወይ በሚለው ላይ ምን ጥያቄ ምልክት አለኝ የባህል ወረራ ያለ ለምንድን ነው ሸሂዶች ሸሂድ የሆኑበት ሐረርን አናስለካም ብለ ሸሂድ የሆኑት ለምንድን ነው ብለን ስንጠይቅ የሚመጣውን የባህል ወረራ የሃይማኖት ወረራ የነጻነት ጥያቄን መወከት ነበር ነገር ግን እስቲ የዛሬ 20 እና 30 ዓመት ወደፊት ሄደን ሐረር ምን ትመስላለች ብለን እናስብ ዛሬ ያሉ እናቶች ዛሬ ያሉ አባቶች ልጆቻቸውን ስለ ሐረር ታሪክ አውርሰዋል ወይ አስተምረዋል ወይ የሚያውቁትን ነግረዋል ወይ ልጆቹ በዛ አስተሳሰብ ላይ ናቸው ወይ ሲባል ወላሂ ሊያሳዝን ይችላል ምክንያቱም ወላጆች ዛሬ ያሉ ወጣት ሴቶች ዛሬ ያሉ ወጣት ወንዶች ናቸው የነገ የሐረሪ ትውልድ ተረካቢዎች እነሱ ባህላቸውን አውቀው እየኖሩ ነው ታሪካቸውን አውቀው በዛ ሊኖሩ እየሞከሩ ነው ማንነታቸውን ተረድተው እየሄዱ ነው ወይ ሲባል አንዳንዶቹ በኔ እይታ እዛ ላይ የሉም ግማሹ መራራዊነት ተከታይነት ግማሹ በተለያየ ሀታ ከተማ ውስጥ እኔ እንደ አዲስ አበባ ነዋሪ ነው እንደ ሐረር አይደለም እኔ ከአዲስ አበባ ነው የመጣው የሚያሳስበኝ ነገር አንዱ መንገድ ላይ
የሐራሪ እናትና ሴት ልጅ እየሄዱ ብናይ ሐራሪዎች በባህላዊ አለባበሳቸው እናቶቹ ሲለብሱ ሴቶቹ ልጆቹ ሌላ መንገድ ነው ያሉት። ወንዶቹን ስናይ የሚያውቁትና ወጣቶቹ ጋር ያለው ልዩነት አለ። የዛሬ 20ና 30 ዓመት እነዚህ ወጣቶች ናቸው የሐራሪ ወላጅ፣ የሐራሪ ቤተሰብ ወራሽ፣ የሐራሪ ባህል ወራሽ የሚሆኑት። ያን ጊዜ ጀጎልን ገንብተን መጠበቃችን ባለቤቶቹ ከሌሉ ሙሉ ጥቅም ሊሆን አይችልም። ህዝቡን የመጠበቅ ላይ ምን ስራ እየሰራን ነው? ባህልን መጠበቅ ላይ ምን ስራ እየሰራን? ማንነታቸው ላይ ሰው መኩራት ምን ስራ እየተሰራ ነው? እኔ ትግራይ አክሱም መቀሌ እንዲሁ ከታሪክ ጋር በተያያዘ በሄድኩበት ወላሂ ያየሁት ነገር እዚህ የለም። እዛ አየር ማረፊያው አፄ ዮሐንስ አራተኛ አየር ማረፊያ ይላል። አፄ ዮሐንስ ምን ያህል ሙስሊም ላይ እንዳደረገ ታውቃላችሁ በታሪክ። እዛ ጋር ስትሄዱ አሉላ አባ ነጋ፣ እንዲህ ትምህርት ቤት ስትሄዱ አፄ ካሌብ፣ እያንዳንዱ ነገር የሰው ደም ውስጥ አለ። ሐረሪዎችስ ዘንድ ጥያቄ ምልክት አለ። ታሪክን የምናቀርብበት መንገድ ይወስናል። ጨርሻለሁ። ታሪክን የምናቀርብበት መንገድ ይወስናል። ታሪክ ልጆች ኮርተውበት ስራ እንዳይሰሩ ካደረገ ጉዳት አለ። ትናንት እንዲነበርን ብለው እነሱ ግን ምንም ካልሆኑ ጉዳት አለ። ትናንት እንዲነበርን ብለው ያንን ለመሆን ከመከሩ ነው የሚጠቅመው ታሪክ። ስለዚህ እዚህ ላይ ታሰብ ስራ ማለት ነው።